በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ምዕራፍ 6 አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገሥጸኝ። ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታወከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? ከጭንቀቴ የተነሣ ደክሜአለሁ። ሌሊቱን ሁሉ በእንባዬ አልጋዬን አጥባለሁ፣ መኝታዬንም አረሳለሁ። ዓይኔ ከመሪር እንባ የተነሣ ታወከች፣ በጠላቶቼ ዘንድ እንዳረጀው ተቈጠርሁ። እንግዲህስ ዓመፃን የምታደርጉ ሁሉ ከእኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቶአልና፣ እግዚአብሔር ልመናዬን ሰማ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ፣ እጅግም ይጐስቁሉ። አፍረውና ተዋርደውም ወደ ኋላቸው ይመለሱ። ምዕራፍ 7 አቤቱ አምላኬ በአንተ እታመናለሁና ከሚያሳድዱኝ ሁሉ አድነኝ አውጣኝም። የሚያድንና የሚታደግ ካልኖረ ነፍሴን ነጥቀው እንደ አንበሳ ይሰብሯታልና። አቤቱ አምላኬ እንዲህስ ካደረግሁ ዓመፃም በእጄ ቢኖር ክፉ ላደረጉብኝም ክፉን መልሼላቸው ብሆን ጠላቴንም በከንቱ ገፍቼው ብሆን ጠላት ነፍሴን ይከታተላት ፈልጎም ያገኛት። ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በመዓትህ ተነስ፣ በጠላቶችም ላይ በቁጣ ተነሳባቸው። አቤቱ አምላኬ ባዘዝኸው ትእዛዝ ንቃ። የአሕዛብም ጉባኤ ይከብሃል፣ በእነርሱም ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነት የሚሆንልኝ። የኀጥኣን ክፋት ይጥፋ፣ ጻድቅን ግን አቅና። እግዚአብሔር ልብንና ኩላሊትን ይመረምራል፣ ልበ ቅኖችን የሚያድናቸው እሱ። እግዚአብሔር የጽድቅ ጋሻዬ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜም አይቈጣም። ባትመለሱ ግን ሰይፉን ይመዛል፣ ቀስቱንም ያነጣጥራል። የሞት መሣሪያንም አዘጋጀበት፣ ፍላጻዎችንም የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፃው ተጨነቀ፣ ጉዳትን ጸነሰ፣ ኃጢአትንም ወለደ። ጉድጓድን ማሰ ቈፈረም፣ ባዘጋጀውም ጉድጓድ ይወድቃል። ጥፋቱ በራሱ ይመለሳል፣ ዓመፃውም በአናቱ ላይ ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግነዋለሁ፣ ለልዑል እግዚአብሔር ስም እዘምራለሁ። ምዕራፍ 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ምስጋና ከሰማዮች በላይ ከፍ ከፍ ብሎአልና። ጠላትን ለማሳፈር ቂመኛንና ግፈኛንም ለማጥፋት ከሕፃናትና ከሚጠቡ ልጆች አፍ ምስጋናህን አዘጋጀ። የእጆችን ሥራ ሰማዮችን እመለከታለሁ፣ ጨረቃንና ከዋክብትንም አንተ ፈጥራቸዋልና። ታስበው ዘንድ ሰው ምንድር ነው? ትጎበኘው ዘንድ የሰው ልጅ ምንድር ነው? ከመላእክት ይልቅ ጥቂት አሳነሰው። የክብርና የምስጋና ዘውድ አቀዳጀኸው፣ በእጆችህም ሥራ ሁሉ ሾምኸው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር ላይ የሚሄደውንም ሁሉ። አቤቱ ጌታችን ሆይ ስምህ በምድር ሁሉ እጅግ ተመሰገነ። ምዕራፍ 9 አቤቱ በፍጹም ልቦናዬ አመሰግንሃለሁ፣ ታምራትንም ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትም ይጠፋሉ። ፍርዴን ፈርደህልኛል፣ በቀሌንም ተወጥተህልኛልና። ጽድቅን እየፈረህድ በዙፋን ላይ ተቀመጥ። አሕዛብን ገሠጽ፣ ዝንጎችንም አጠፋ፣ ስማቸውንም ለዘላለም ደመሰስ። ጠላቶች ለዘላለሙ በጦር ጠፉ፣ ከተሞቻቸውንም አፈረስ፣ መታሰቢያቸውም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ለመፍረድም ዙፋኑን አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በትክክል ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱ በመከራቸው ጊዜ ረዳታቸው ነውና። ስምህን የሚያውቁ በአንተ ይታመናሉ። አቤቱ የሚሽህን ሁሉ አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል ሥራውን ንገሩ። የድሆችን ጩኸት ሳይዘነጋ ደማቸውን ይመራመር ዘንድ እርሱ አስቧል። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ ሁሉ ተመልከት። ከሞት አፋፍ የምትመልሰኝ አንተን
ምስጋናን ሁሉ እናገር ዘንድ በጽዮን ልጅ በአደባባይዋ በማዳንህ ደስ ይለኛል። አሕዛብ በቆፈሩት ጉድጓድ ወደቁ፣ በዚያችን በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር እውነትን በመፍረድ የታወቀ ነው። ኃጢአተኛ ራሱ ባጠመደው ወጥመድ ተጠመደ። ኃጢአተኞች ወደ ሲኦል ይወርዳሉ። እግዚአብሔርን የሚረሱ አሕዛብ ሁሉ ይከተሏቸዋል። ድሃ ግን ለዘላለም አይረሳምና የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ጠላትም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አሕዛብም ሰብአዊ ፍጥሮች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆም? በመከራስ ጊዜ ለምን ትሰወራለህ? በኃጢአተኛ ትዕቢት ድሃ ይበሳጫልና ባሰቡት ተንኰላቸው ተጠመዱ። ኃጢአተኛ በነፍሱ ፈቃድ ይወደሳልና ዓመፀኛም ሊመሰገን ይወዳልና። ኃጢአተኛ እግዚአብሔርን አስቀየመው፣ እንደ ቁጣው ብዛት ግን አይመራመረውም። በእርሱ ዘንድ እግዚአብሔር እንደሌለ ያስባል። መንገዱን ሁሉ የረከሰ ነው። ጠላቶችንም ሁሉ ስለሚገዛቸው ፍርድህ በፊቱ ቀላል ይመስለዋል። በልቡም ለልጅ ልጅ አልታወክም፣ ክፉም አያገኘኝም ይላል። አፉ መርገምን፣ ሽንገላንና ተንኰልን የተመላ ነው። በአንደበቱ ጉዳትና መከራን ይጠራል። ንጹሐንን በስውር ይገድል ዘንድ በመንደሮች መካከል መሸመቂያ ያዘጋጃል። ዓይኖቹም ወደ ድሃ ይመለከታሉ። እንደ አንበሳ በጫካ ውስጥ በስውር ተሸምቆ ድሃውን ለመንጠቅ ያደባል። ድሃውን ይነጥቀዋል፣ በአሽክላውም ይጎትተዋል። ድሃው ይጎነበሳል፣ ይጎብጥማል፣ በኃያሉንም እጅ ይወድቃል። በልቡም እግዚአብሔር ረስቶኛል እስከ ማለት ይደርሳል። ፈጽሞም እንዳያይ ፊቱን አዞረ ይላል። አቤቱ አምላክ ሆይ ተነስ፣ ክንድህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። በእጅህ ብድራቱን ለመክፈል እነሆ አየኸው። አንተ ክፋትንና ቁጣን ትመለከታለህና ድሃ እምነቱን በአንተ ላይ ይጥላል። ለድሃ አደግም ረዳቱ አንተ ነህ። አንዳችም ነገር እስከማይቀር ድረስ የኃጢአተኛንና የክፉን ክንድ ስበር፣ የኃጢአቱንም ብድራት ክፈል። እግዚአብሔር ለዘላለሙ ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ቃል ሰማ፣ ጆሮም የልባቸውን ሐሳብ አደመጠች። ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ነውና። ምዕራፍ 10 በእግዚአብሔር ስለታመንሁ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ? ልበ ቅኖችን በስውር ይነድፉ ዘንድ ኃጢአተኞች እነሆ ቀስታቸውን አነጣጥረዋልና ፍላጻቸውንም በአውታር አዘጋጅተዋልና። ጻድቅ ግን ምን አደረገ? አንተ የሠራኸውን እነሆ እነርሱ ሊያጠፉ ይሻሉና። እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖችም ወደ ድሃ ይመለከታሉ፣ ቅንድቦችም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቅንና ኃጥአንን ይመረምራል። ዓመፃን የወደዳት ነፍሱን ጠልቷል። የወጥመድ ዝናብ በኃጥአን ላይ ይዘንማል። እሳትና ዲን አውሎ ነፋስም የጽዋቸው ፋንታ ነው። እግዚአብሔር ጻድቅ ነውና ጽድቅን ይወዳል፣ ቅንነትም ፊቱን ታየዋለች። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ሰብስክራይብ ላይክ ማድረጋችሁን እንዳትዘነጉ። ይቆየን።